Salam ጤና ይስጥልኝ እንዴት ናችሁ የቦጊዳ ቤተሰቦች ቴዲ ነኝ በዛሬው ፕሮግራማችን እንግዲህ እንዴት አድርገን እጅግ በጣም በቀላሉ ሪዩዝ ኮንቴንት የተባለውን የዩቲዩብ ቻናል ማስተካከል እንደምንችል አሳያችኋለሁ ይሄ ቪዲዮ እንግዲህ ሞኔታይዝ ለሆናችሁ ዩቲዩበሮች እንደዚሁም ደግሞ ሞኔታይዝ ላልሆናችሁ ዩቲዩበሮችም እጅግ በጣም ወሳኝ ቪዲዮ ስለሆነ ይሄን ቪዲዮ ላይክ እንድታደርጉልኝ እንደዚሁም ደግሞ ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳይረሳ አሁን ወደ ጉዳያችን እንገባለን ብዙዎቻችሁ እንደምታውቁት እንግዲህ YouTube ላይ እጅግ በጣም ከሚያናዱ ነገሮች መሃል አንዱ ሪዩዝ ኮንቴንት መባል ነው በርካታ የራሳችሁን ቪዲዮ ሰርታችሁ ጥቂት የሰዎችን ቪዲዮ ባለማወቅ ምክንያት በመጠቀም በጣም በቀላሉ የዩቲዩብ ቻናላችሁ ገንዘብ እንዳይሰራ ይታገዳል ማለት ነው ስለዚህ በዚህ ቪዲዮ እንዴት አድርገን ሪዩዝ ኮንቴንት የተባለውን የዩቲዩብ ቻናል ማስተካከል እንደምንችል በግልጽ አሳያችኋለሁ አሁን ወደ ፕሮሰሱ እንገባለን እንደምትመለከቱት እንግዲህ ይሄ ቻናል በዚህ ሰዓት ሪዩዝ ኮንቴንት ተብሏል እንደምታዩት ለሞኔታይዜሽን ብቁ አይደለም ወይ ሞኔታይዜሽን አልተቀበልንም ይያሉ ይገኛሉ ስለዚህ ይሄ ሪዩዝ ኮንቴንት የተባለው ነገር ምንድነው የሚለውን ዛሬ በዝርዝር እናያለን ማለት ነው እዚህ ጋር እንደምታዩት ሪዩዝ ኮንቴንት ይላል ባጭሩ እዚህ ጋር የጻፈችው ምን እንደምትለው ከሰዎች ላይ የወሰዳችሁትን ፋይል የናንተን ሲግኒፊካንት የሆነ ቫልዩ ሳጨምሩበት በመልቀቃችሁ ምክንያት ቻናላችሁ ሪዩዝ ኮንቴንት ተብሏል የሚባለው ለመሆኑ እነዚህ አይነት ቪዲዮዎች ምን አይነት ናቸው የሚለውን በዝርዝር እናያለን እዚህ ጋር እንደምታዩት ሪዩዝ ኮንቴንት የምትለዋን አንድ ጊዜ ክሊክ ስታደርጓት እነዚህ ሁለቱ ዝርዝሮች ይከፈቱላችኋል እነዚህ ሁለቱ ዝርዝሮች እጅግ በጣም ወሳኝ ነገሮች ናቸው እነዚህ ነገሮች ካከበራችሁ በጣም በቀላሉ የዩቲዩብ ቻናላችሁ ሪዩዝ ኮንቴንት ሳይባል ሞኔታይዝ ማድረግ ትችላላችሁ ማለት ነው እዚህ ጋር የምታዩት የመጀመሪያው እንግዲህ ዱ ሚል አለ እዚህ ጋር ደግሞ ዶንት ሚል አለ ይሄ ዱ ሚለው መጠቀም ብቻላችሁ የቪዲዮዎች አይነቶችን ነው እዚህ ጋር የሚነግረውን ይሄንን በሌላ ቪዲዮ መለስላችኋለሁ ዛሬ ግን ይሄ የዩቲዩብ ቻናል በሪዩዝ ኮንቴንት ምክንያት ሞኔታይዝ ሊሆን ያልቻለበትን ምክንያቶች ነው ማሳያችሁ ስለዚህ እዚህ ጋር ዶንት ሚለው ሴክሽን ጋር መተን እዚህ ጋር ያሉት ነገሮች በዝርዝር ተመልክተን ከዛ በኋላ ይሄንን ቻናል ሪአፕላይ እናደርጋለን ማለት ነው እዚህ ጋር እንደምትመለከቱት እንግዲህ እጅግ በጣም ወሳኝ የሆኑ 5 ፖይንቶች ተቀምጠዋል እያንዳንዳቸውን በዝርዝር እንመለከታለን እነዚህ ነገሮች ካላወቃችሁ በፍጹም የዩቲዩብ ቻናላችሁ ሞኔታይዝ መሆን አይችልም ከሪዩዝ ኮንቴንትም መላቀቅ አትችሉ ማለት ነው እዚህ ጋር እንደምትመለከቱት እንግዲህ ኤግዛምፕል ለሚለው እንደምታዩት ምሳሌዎች ናቸው እነዚህ ምሳሌዎች በመተግበር በጣም በቀላሉ ሞኔታይዝ ማድረግ ትችላላችሁ ማለት ነው የመጀመሪያው ቦታ ላይ ስንመጣ እንግዲህ እዚህ ጋር እንደምታዩት ሾርት ቪዲዮስ ዩ ኮምባይል ፍሮም አዘር ሚዲያ ዌብሳይት ይላል ይሄ ማለት ባጭሩ ማለት ነው ከቲክቶክ ከኢንስታግራም እና ከፌስቡክ ከተለያዩ ሶሻል ሚዲያዎች ላይ ያገኛችኋቸውን ቪዲዮዎች አንድ ላይ አጠራቅማችሁ ሾርት ቪዲዮዎችም ሊሆን ይችላል ሎንግ ቪዲዮዎችንም ማለት ነው አንድ ላይ ሰብስባችሁ YouTube ላይ ቪዲዮዎቹ ለቃችሁ ሞኔታይዝ ለማድረግ የምትሞክሩ ሰዎች በፍጹም የዩቲዩብ ቻናላችሁ ሞኔታይዝ መሆን አይችልም ማለት ነው ይሄ ማለት ባጭሩ ማለት ነው ከተለያዩ ሶሻል ሚዲያዎች ላይ የምታገኙአቸውን ቪዲዮዎች በሪአክሽን መልክ ሰርታችሁ ከሆነ ሞኔታይዝ ማድረግ ትችላላችሁ ምክንያቱም የእናንተን ውጤት ወይም ደግሞ የእናንተን ኤጁኬሽናል ቫልዩ ወይም የእናንተን ሲግኒፊካንት የሆነ ቫልዩ ስለጨመራችሁበት ማለት ነው ግን እንደወረዱ ቪዲዮዎቹን ሰብስባችሁ አምጥታችሁ YouTube ላይ ጭናችሁ ሞኔታይዝ ለማድረግ የምትሞክሩ ሰዎች በፍጹም ሞኔታይዝ መሆን አትችሉ ማለት ነው ስለዚህ ብዙ ሰዎች የሚሸወሩት እዚህ ጋር ነው እንደነዚህ አይነት ቪዲዮዎች ካላችሁ ቼክ ማድረግ ይኖርባችኋል ሾርት ቪዲዮዎችንም ጨምሮ ማለት ነው ወደ ሁለተኛው ስንገባ እንግዲህ ሁለተኛው ላይ የምትመለከቱት ይሄ ነው ኮሌክሽን ኦፍ ሶንግስ ፍሮም ዲፈረንት አርቲስትስ ይላል በቅንፍ ውስጥ ኢቭን ኢፍ ዩ ሃቭ ዴር ፐርሚሽን ይላል ይሄ ማለት ባጭሩ ምን ማለት ነው የተለያዩ ሙዚቃዎችን የተለያዩ አርቲስቶች የለቀቋቸው ሙዚቃዎችን አምጥታችሁ ምትጭኑ ከሆነ በቅንፍ ውስጥ ያለው ባጭሩ ምን ማለት ነው የባለመብቱ ወይም ደግሞ የሙዚቀኛው ፍቃድም ቢኖርበት ማለት ነው ይሄ ማለት ባጭሩ ምን ማለት ነው የወንድሜን ያክስቴን የጓደኛዬን የትኛውም የማቀውንም አርቲስት ቢሆን እሱም ቢፈቅድልኝ እንኳን የዩቲዩብ ቻናሌ ላይ አምጥቼ የሱን ቪዲዮ መልቀቅ አልችልም ማለት ነው እሱ ቀድሞ ከለቀቀው በፍጹም እኔ መልሼ መልቀቅ አልችልም ማለት ነው ቀድም እንዳልኳችሁ ግልጽ ማድረግ የምታቆጥ ሰው ቢሆንም እንኳን ቀርቶ እሱ ፍቃድ እንኳን ቢሰጣችሁም በፍጹም አምጥታችሁ YouTube ቻናላችሁ ላይ መጫን አትችሉ ማለት ነው ስለዚህ ይሄንንም ጥንቃቄ ማድረግ ይኖርባችኋል ለዚህ ነው ሌሪክስ ወይም ደግሞ ሙዚቃዎችን ግጥሞቻቸውን ስክሪን ላይ የጻፉ YouTube ላይ ቪዲዮዎች እየለቀቁ ሞኔታይዝ ማድረግ የማይችሉት ሰዎች በዚህ ምክንያት ነው ማለት ነው ወደ ሶስተኛው ስናልፍ ደግሞ ሶስተኛው ምን ይላል እዚህ ጋር እንደምትመለከቱት clip of moments from your favorite shows edited together with little or no narrative ይላል ይሄ ማለት ባጭሩ ማለት ነው የተለያዩ የቴሌቪዥን ፕሮግራሞችን የናንተን ኤጁኬሽናል ቫልዩ ወይም ደግሞ ሲግኒፊካንት ቫልዩ ሳጨምሩበት ወደ ዩቲዩብ አምጥታችሁ ምትጭኑ ከሆነ በፍጹም ሞኔታይዝ መሆን አትችሉም ይሄ ማለት በግልጽ ለማስረዳት ምን ማለት ነው ለምሳሌ ሴፉ ፋንታውን ከሚባለው ሾው ላይ አንድ ቪዲዮ አምጥታችሁ ዩቲዩብ ላይ መጫን አትችሉም ይሄም ሪዩዝ ያስብላችኋል ግን የናንተን ድምጽ ጨምራችሁበትና በተለያየ መንገድ ኤዲት አድርጋችሁ አምጥታችሁት ግን መጫን ትችላላችሁ ይሄ ማለት ባጭሩ ማለት ነው በጣም ኤዲቲንግ ይፈልጋል ግን የናንተን ቪዲዮዎች መሃል ላይ መጨመር ይኖርባችኋል ሙሉ ቪዲዮን አምጥታችሁ መጫን አትችሉም እንደ ሪአክሽን አድርጋችሁ ግን መስራት ትችላላችሁ ማለት ነው ስለዚህ የቴሌቪዥን ሾዎችንም በጥንቃቄ አምጥታችሁ YouTube ላይ መጫን ይኖርባችኋል ማለት ነው ወደ አራተኛው ስናልፍ እንግዲህ አራተኛው እዚህ ጋር እንደምትመለከቱት ኮንቴንት አፕሎድድ many times by other creators ይላል። ይሄም ማለት ባጭሩ ማለት ነው ሌላ ክሬተር ወይም ደግሞ ሌላ ዩቲዩበር የጫነውን ቪዲዮ መልሳችሁ አምጥታችሁ YouTube ላይ የምትጭኑት ከሆነ በፍጹም ሞኔታይዝ መሆን አትችሉም ሪዩዝ ኮንቴንት ያስብላል ማለት ነው። ስለዚህ ጥንቃቄ ማድረግ ያለባችሁ ምንድነው ቀደም እንደነገርኳችሁ በሪአክሽን መልክ ሰርታችሁ መጫን ትችላላችሁ ግን ሶየው ወይም ደግሞ ያ ዩቲዩበር የጫነውን ቪዲዮ ሙሉ ለሙሉ አምጥታችሁ ወይም ደግሞ ቆራርጣችሁ የምትጭኑ ከሆነ YouTube ሪዩዝ ኮንቴንት ይላችኋል ማለት ነው ጥንቃቄ ይፈልጋል ማለት ነው። እሺ አሁን ደግሞ ወደ መጨረሻው ቦታን መጣን የመጨረሻው እዚህ ጋር እንደምትመለከቱት አምስተኛው promotion of other people's content ይላል even if you have their permission ይላል። ባጭሩ ምን ማለት ነው የሌሎች ሰዎችን ቪዲዮ እንደ ማስታወቂያ ተጠቅማችሁም ቢሆን ለማስተዋወቅም ቢሆን እንደዚህም ደግሞ ሶየውን ለማገዝ ብላችሁ ለመርዳትም ቢሆን የዛን ሶየ ቪዲዮ አምጥታችሁ YouTube ላይ ምጭኑ ከሆነ በፍጹም ሞኔታይዝ መሆናችሁ ሪዩዝ ኮንቴንት ይባላላችሁ። በቅንፍ ውስጥ ያለችው ባጭሩ ምንድነው የምትለው even if you have their permission ይላል። ይሄ ማለት ባጭሩ ማለት ነው የዛ ቪዲዮ ባለቤት እንኳን ወሰዱት ተጠቀሙበት ብሎ ቢፈቅድላችሁም በፍጹም አምጥታችሁ መጫን አትችሉ ማለት ነው። መጫን ትችላላችሁ ግን ሞኔታይዝ ማድረግ አትችሉ ማለት ነው። ስለዚህ የተለያዩ ሰዎችን ቪዲዮ ይሄ ልጅ ጎበዝ ዩቲዩበር ነው ይሄ ልጅ ጎበዝ ሰው ነው ምናም ያላችሁ የሱን ቪዲዮ አምጥታችሁ YouTube ላይ ብጭኑ በፍጹም YouTube ቻናላችሁን ሞኔታይዝ ማድረግ አይችልም ሪዩዝ ኮንቴንት ይላችኋል ማለት ነው። ስለዚህ ክብሯን ቻናላችን ቤተሰቦች እዚህ ጋር የምትመለከቷቸው አምስት ነገሮች 100% ሪዩዝ ኮንቴንት የሚያስብሉ ናቸው። አሁን እነዚህ ነገሮች ከነገርኳችሁ በኋላ በጣም በቀላሉ ማድረግ ያለባችሁ ነገር ምንድነው እዚህ ጋር የነገርኳችሁ ነገሮች ገብታችሁ ቻናላችሁ ላይ ማየት ይኖርባችኋል። ሌላው ደግሞ በጣም ማወቅ ያለባችሁ ነገር ምንድነው YouTube የናንተን ቻናል ሪዩዝ ኮንቴንት ለማለት የሚጠይቃቸው 3 መስፈርቶች አሉ። የመጀመሪያው እንግዲህ ብዙ እይታዎችን ወይም ቪዎችን ያለውን ቪዲዮ YouTube ለግምገማ ያስቀምጣል ይሄው ማለት ሪዩዝ ኮንቴንት ለማለት YouTube ይገመግመዋል ማለት ነው። ሌላው ደግሞ ብዙ ሰብስክራይበሮችን ያመጣላችሁን ቪዲዮ ቼክ ያደርጋል። ብዙ ሰብስክራይበር ያመጣላችሁ ቪዲዮ የናንተ ካልሆነ YouTube ሪዩዝ ኮንቴንት ይላችኋል ማለት ነው። የመጨረሻው ደግሞ ብዙ ዋች አወር ወይም ደግሞ የእይታ ሰዓት ያለውን ቪዲዮም YouTube ይገመግመዋል። ስለዚህ ብዙ ዋች አወር ወይም የእይታ ሰዓት ያለው ቪዲዮ የናንተ ሆኖ ካልተገኘ ሪዩዝ ኮንቴንት ትባላላችሁ ማለት ነው። ክብሯን ቻናላችን ቤተሰቦች በዛሬው ቪዲዮአችን እንግዲህ ሪዩዝ የሚያስብሉ የቪዲዮ አይነቶች ምን አይነት ናቸው የሚሉትን በዝርዝር ተመልክተናል። ስለዚህ አሁን እነዚህን ኮንቴንቶች ኤዲት ካረግን ወይም ደግሞ ካጠፋን በኋላ እንዴት አድርገን ነው ይሄንን ሪዩዝ ኮንቴንት የተባለው ቪዲዮ ሪአፕላይ ማድረግ የምንችለው የሚለውን በሌላ ቪዲዮ ይዤላችሁ መጣለሁ። ሪአፕላይ የምትሏን ከመንካታችሁ በፊት ግን በጣም መጠንቀቅ ያለባችሁ ወሳኝ ነገሮች አሉ። እነዚህ ነገሮች በዛኛው ቪዲዮ መመልከት ይሆናል። ይሄንን ቪዲዮ የኮሜንት የመጀመሪያው ቦታ ላይና ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እሱን መመልከት እንዳትረሱ ማለት ነው። ክብሯን የቻናላችን ቤተሰቦች በዛሬው ቪዲዮአችን እንግዲህ እንዴት አድርገን እጅግ በጣም በቀላሉ ሪዩዝ ኮንቴንት የተባለውን የዩቲዩብ ቻናል በጣም እጅግ በጣም በቀላሉ እንዴት አድርገን ማስተካከል እንደምንችል አሳይቻችኋለሁ። ክብሯን ቻናላችን ቤተሰቦች አሁን የነገርኳችሁ ነገር 100% ከተከበራችሁ 100% YouTube ላይ ሞኔታይዝ መሆን ትችላላችሁ ማለት ነው። ይሄ ቪዲዮ ለብዙ ዩቲዩበሮች የሚጠቅም ስለሆነ ሼር እንድታደርጉልኝ ጠይቃችኋለሁ። ይሄንን ቪዲዮም ላይክ እናደርጋለን። አዲስ ከሆነን ደግሞ ሰብስክራይብ ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስከመጣ ድረስ ቸር ያቆየን።